ሰላም የተወደዳችሁ የዩቲዩብ ቻናል ቤተሰቦች ቅዱስ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ሰብስክራይበሮች ደግሞ ሁላችሁም ቪዲዮን ላይክ አድርጉ። በዛሬው ቪዲዮ ደግሞ በቻርት ፓተርን ነው ትሬድ የምናደርገው። እዚህ ጋር ጎልድ ላይ 5 ሚኒት ቻርት ላይ ፍላግ ፓተርን የሚባል ቻርት ፓተርን አይቻለውና ባይ ዘ ወይ እኔ ከዚህ በፊት ከስማርት መኒ ኮንሰፕት በፊት ትሬድ የማደርገው በሳፖርት እና ሬዚስታንስ ነበር። ከዛ በኋላ ነው ወደ ኤስኤምሲ የተቀየርኩት ማለት ነው። ከዛ በፊት ግን በቻርት ፓተርን ምናምን ያየው ነበር ትሬድ የማደርገውና እዚህ ጋር 5 ሚኒት ቻርት ላይ አሁን ፍላግ ፓተርን ቻርት ፓተርን አይቻለውና እስቲ ቻርት ፓተርኖች ይሰራሉ ወይ የሚለውን አብረን እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ላስት ቪዲዮ ላይ ደግሞ በጠየቅኳችሁ ጥያቄ መሰረት ቀድሞ ትክክለኛውን መልስ የመለሰው ይሄኛው ዩዘር ነው። እንደምታዩት $10 ጊፍት ሰጥቼዋለሁ ማለት ነው። የዛሬም ጥያቄው የሚሆነው ደግሞ የቪዲዮ የሆነ ቦታ ላይ ጥያቄ አስቀምጣለሁ። ቀድሞ ትክክለኛውን መልስ ለመለሰ ባለ እድለኛ $10 ጊፍት ይኖረዋል ማለት ነው። ወደ ቪዲዮ ኦኬ ያው እዚህ ጋር ጎልድ ላይ 5 ሚኒት ቻርት ላይ ቻርቱን አግኝቻለሁ። ፍላግ ፓተርን የምንለው እዚህ ጋር ሬዚስታንስ ሌቨል አለ፣ እዚህ ጋር ደግሞ ታች ሳፖርት ሌቨል አለ ማለት ነው። እስቲ ምን እንደሚፈጠር አብረን እናያለን። እዚህ ጋር እንደምታዩት ነው። እዚህ ጋር ከዛ ብሬክ አደረገው ወደ ላይ ወጣል ብዬ ነው ኤክስፔክት ማደርገው ማለት ነው። እስከዚህ ድረስ ቴክ ፕሮፊት አስቀምጣለሁ እና ሎንግ ፖዚሽን ስቶፕ ሎስ ቢያንስ ቴክ ፕሮፊት 1 ቴክ ፕሮፊት 2 ቴክ ፕሮፊት 3 እስከ 3 ድረስ ነው ታርጌት ያደረኩት። እዚህ ጋር ሪስክ ሪዋርዱን ማየት ትችላላችሁ። እዚህ ጋር ሪስክ ያደረኩት 20 ፒፕስ። እዚህ ጋር ያሰማርነውን ትሬንድ ላይን ብሬክ አድርጎታል። እንደምታዩት እኛም በኤስኤምሲ ሊኩዊዲቲ ነው የምንለው። ሁልጊዜ ማርኬት ከዚህ በፊት እንደነገርኳችሁ ሁልጊዜ ማርኬት ሊኩዊዲቲ ብሬክ ለማድረግ ነው የሚሄደው ማለት ነው። ስለዚህ እዚህ ጋር ብሬክ አድርጎታል። ይሄው እንደምታዩት ነው ማርኬቱ ወደ ላይ ፍላይ ያደረገ ነው። ኦኬ ቴክ ፕሮፊት 1 ሌቨል ላይ ጥቂት ፒፕስ ቀርቷል። ቴክ ፕሮፊት 1 ሂት አድርጎታል። ቴክ ፕሮፊት 1 ሂት አድርጓል። እዚህ ጋር እንደምታዩት ማርኬቱ ወደ ታች ሪትረስ እያደረገ ነው። ያው እዚህ ጋር እንደምታዩት ቴክ ፕሮፊት 1 ሌቨል አልፈናል ማለት ነው። ኦኬ ጋይስ እዚህ ጋር እንደምታዩት ማርኬቱ ከዚህ ሌቨል ወደ ላይ ወጥቷል። ከገባንበት ኦልሞስት አሁን ወደ ብዙ ፒፕስ ፕሮፊት ራን አድርገናልና ማርኬት እዚህ ጋር ሳይሆን 15 ሚኒት ላይ እንሂድና እዚህ ጋር ያለ ሬዚስታንስ ሌቨል አለ እና እዛ ጋር ሪአክት ያደርጋል ብዬ ነው የማስበው። አሁን እዚህ ጋር ሪአክት ያደርጋል ወደ ታች ይመለስና እስከዚህኛው ሰፕላይ ዞን ድረስ ማለትም ታች ያሰማርኩታል። ያው ጋይስ እንዳያችሁት ወደ ታች ሪትረስ እያደረገ ነው እና እዚህ ጋር ያሰማርኩት ደግሞ ሰፕላይ ዞን አለ ማለትም በእንትን ሬዚስታንስ ሌቨል አሁን እንደ ሳፖርት የሚያገለግል ማለት ነው። እዚህ ጋር ያው ሪአክት አድርጎ ቀጥታ ቡል ይወጣል ማለት ነው ወደ ላይ። ያው እዚህ ጋር እንደምታዩት ቴክ ፕሮፊት ሂት አድርገናል ጋይስ። ቀደም እንዳልኳችሁ ነው ማርኬቱ በሬዚስታንስ በሳፖርት ሌቨል ተነስቶ ነው እዚህ ቴክ ፕሮፊት 2 ድረስ የመጣልን ማለት ነው። ከዚህ በፊትም እንደዛው ነበር ግን ትሬድ የማደርገው ያው ያን ያህል አላምንባቸውም። የስማርት መኒ ተቃራኒ ነው ማለት ነው። ካያችሁ አሁን እዚህ ጋር ትሬንድ ላይን በኤስኤምሲ ሊኩዊዲቲ ነው፣ በሳፖርት እና ሬዚስታንስ ደግሞ እዚህ ጋር አሁን እንትን ነው ማለት ነው ባይ የምንገባበት ነው። ያ ግን ሊኩዊዲቲ ነው በኤስኤምሲ ለዛ ነው። እና እዚህ ጋር ማርኬቱን እንደምታዩት ወደ ላይ በጣም እየበረረ ነው ማለት ነው።
በጣም ብዙ ፕሮፊት ራን አድርገናል። ይህንን ትሬድ ሲግናል ለፕራይቬት ቻናል ያልሰጣችሁም ምክንያቱም ቴክ ፕሮፊት እና ስቶፕ ሎስ የቱ ጋር እንደማስቀመጥ እርግጠኛ ስላልሆንኩ ይህንን አልሰጣችሁም ማለት ነው። እንግዲህ እዚህ ጋር ትንሽ ፒፕስ ነው ለቴክ ፕሮፊት 3 የሚቀረው ማለት ነው። እንጠብቀዋለን ማርኬቱን ሪትሬስ እያደረገ ነው እዚህ ሌቨል ላይ። ኦኬ ቴክ ፕሮፊት 3 ሂት አድርገናል፣ ኦል ቲፒ ስማሽ አድርገናል ማለት ነው። ስለዚህ ቻርት ፓተርን ይሰራል። እዚህ ጋር 5 ሚኒት ላይ ብንሄድ ይሄንን ይመስላል ፖዚሽናችን እና እንዳያችሁት ነው። ምን አይቼ እንደገባው ደግሞ ድጋሚ አናላይዝ ላድርግላችሁ። እዚህ ጋር ሬዚስታንስ ሌቨል አለ ማለት ነው። እዚህ ጋር እንደምታዩት ማርኬት ብዙ ጊዜ ተች ያደረገበት ሬዚስታንስ ሌቨል፣ እዚህ ጋር ደግሞ ታች ሰፖርት ሌቨል አለ ማለት ነው። እዚህ ጋር እንደምታዩት ነው። ከዛ በኋላ ነው ይሄንን ወደ ላይ ይወጣል ብዬ አስቤ ይሄንን ትሬድ የገባሁት ማለት ነው። እንደምታዩት ብዙ ፕሮፊት ራን አድርገናል እና ሎንግ ፖዚሽን ስቶፕ ሎስ እና እዚህ ጋር እንደምታዩት እዚህ ጋር ገብቼ ስቶፕ ሎስ እዚህ አካባቢ ነው በሪ ያስቀመጥኩት እና ቴክ ፕሮፊት እዚህ ድረስ ነበር። ይሄንን ይመስላል የገባነው ትሬድ። ይሄንን ላሳያችሁ ነው። ጎልድ ላይ ሰፖርት እና ሬዚስታንስ ኦር በቻርት ፓተርኖች ምናምን ትሬድ ብታደርጉ ይመረጣል ብዬ አስባለሁ። 5 ሚኒት ቻርት ላይም እንዳያችሁት ታገኛላችሁ ቻርት ፓተርኖች ማለት ነው። ይሄንን ለመጠቀም ነው። በሌላ ቪዲዮ እስከንገናኝ ሌትስ ጎ።